የልዩነትና የአንድነትን ሚዛን ጠብቆ ብዙ ማንነቶችን ማስተናገድና ሀገር ማጽናት የሚችል ተመራጅ ስርዓት ስለመሆኑ ብዙሀን ይናገሩለታል ህብረ ብሔራዊ ፌዴራሊዝም ኢትዮጵያና ህዝቧም ለሶስት አስርት ዓመታት ይህን ስርዓት ተግብረው ዛሬ ላይ ደርሰዋል ከሕገ መንግስቱ ድንጋጌዎች አንጻር የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ማንነታቸው ተከብሮ ራሳቸውን በራሳቸው እንዲያስተዳድሩ አድርጓል ይህ ጉዳይ ተገቢውን መልስ ማግኘቱ ግን በሀገሪቱ ዘላቂ ሰላምን ለማረጋገጥ በሚደረገው ሂደት አንድ እርምጃ እንጂ መዳረሻ መሆን እንደማይችል ነው የፌዴሬሽን ምክር ቤት ጽህፈት ቤት ምክትል ኃላፊው በላይ ወድሻ የሚናገሩት ህገ መንግስቱ ላይ ያለው ለብሔሮች ለብሔረሰቦች ለማንነቶች እውቅና የሰጠው ሶስት መሰረታዊ ህገ መንግስቱ አላማዎችን አስቀምጠው ነው የመጀመሪያው የመግቢያው ላይ ዘላቂ ሰላም ነው የሚለው ሁለተኛ ዋስትና ያለው ዲሞክራሲ እዚያገር ለመገንባት ሶስተኛ ማህበራዊ ኢኮኖሚያዊ የሆነ እድገትን ለማምጣት ወይም ደግሞ ሚዛናዊ ፍትሐዊ የሆነ ኢኮኖሚ ለማምጣት ነው የአንድ የፖለቲካና ኢኮኖሚ ማህበረሰብ መፍጠር የሚለውን ማለት ነው እነዚህን የህገ መንግስቱን ዋና አላማዎች ለማሳካት ደግሞ ሰላም መኖር አለበት ብሎ ነው ህገ መንግስቱ የሚያስበው ያተገባበሩ ላይ የተፈጠሩ ጉዳዮች አሉ የብሔር መብት የማንነት መብቶች ከፌዴራል ስርዓቱ ጋር አያይዘን ስናይ ደግሞ ጥያቄዎቹ በአግባቡ መመለስ አለባቸው የብሔር ብሄረሰቦች መብቶች ጥያቄዎች ተመልሶ ደግሞ ኤክሰርሳይዝ ሲደረጉ ለዘላቂ ሰላም ግባት ማምጣት አለባቸው ለልማት ግባት ማምጣት አለባቸው ብቻቸውን ሊሆኑ ሊጸኑ አይችሉም ለዲሞክራሲ ማምጣት አለባቸው ይህን ሀሳብ የሚቀራው የሰላም ጉዳዮች ባለሙያው ኢዮብ ይስቅ የህግ የበላይነትን ማስፈን ዘላቂ ሰላምን ለማረጋገጥ ወሳኝ በመሆኑ ከግል እስከ ቡድን ያሉ መብቶችና ግዴታዎች በአግባቡ ሊከበሩ ይገባል ይላል የፌዴራል ስርዓቱ ሳይናካ ብሔሮች ብሄረሰቦች የራሳቸውን መብት በራሳቸው መወሰን የሚለው ምንም ሳይነካ ይሄ መብት ማንም ሰው ራሱን ማስተዳደሩ ምንም ክፋት ስለሌለው ነገር ግን የማይኖሪቲዎች መብት መከበር አለበት ሁሉም ዜጋ ከጫፍ ስከጫፍ ያለምንም ፍርሃትና ስጋት ሀገሬ ነው እያለ መንቀሳቀስና መስራት አለበት ይሄም ሊከበርለት በዚህም ጥበቃ ሊደረግለት ይገባል የፌዴራሊዝም ስርዓቱ በአግባቡ ና ለህዝቦች ኢኮኖሚያዊ ማኅበራዊና ፖለቲካዊ እንዲሁም ለሰላም መስፈን ዋስትና የሚሆነው ከትላንት ችግሮች ተምረን ለነገ ቀድመን የምንሰራቸው በውይይትና በንግግል ላይ የተመሰረቱ ስራዎች ሊኖሩ እንደሚገባ ብዙሀንን ያስማማል አሁኑም ተለይቶ የሚሰሩ ስራዎች እየተሰሩ ካልሄዱ በስተቀር ግጭትን ለማስቆም ዋስትና አይደለም ብቻውን የፌዴራል ስርዓት ህብረ ብሔራዊ ፌዴራል ስርዓት የመጀመሪያው ትልቁ የመንግስታት ግንኙነት መግባባት ላይ ለምንድነው አንዱ ክልል የሚያፈነግጠው ወይም ሊያፈነግጥ የሚችለው ሚሊዮን ከወዲሁ አስቦ ተቋማዊ ስራዎች መሰራት አለባቸው ግንኙነት አግባቦቹ በፌደራል ና በክልል መካከል በጣም መሳለጥ አለባቸው ቅሬታ አንዱ ኖረት አንዱ ሳይሆን ተግባብቶ በስልጣን ክፍፍል እኮ አብሶሉት አይደለም ስልጣን ክፍፍል ዲፊዝ የሚያደርጉ ነገሮች ስላሉ ብዙ ውይይቶች ብዙ ዲያሎጎች ብዙ ምክክሮች ያስፈልጋሉ አሁን የተቋቋሙ የምክክር ኮሚሽን አንዳንዴ ደግሞ የድንበር ኮሚሽን የሚባሉ እነዚህ ኮሚሽኖች ግጭት በሚከሰት ጊዜ ደግሞ ሁሉም አካለ ቁጭ ብለው የሚወያዩበትን እድል እየፈጠሩ ግጭቶቹ በሰላም የሚፈቱበትን ደግሞ ስርዓትን መዘርጋት ያስፈልጋል ሀገር ግንባታና የዴሞክራሲ ባህልን እያሳደጉ ለመሄድ የፌዴራሊዝም ስርዓቱ በሚያስተዳድራቸው ህብረ ብሔራዊ ህዝቦች መካከል ወንድማማችነትን በማጉላት ለኢትዮጵያ ዘላቂ ሰላምና ልማትን ለማምጣት እንዲቻል ታዲያ የህግ የበላይነትን ማረጋገጥና በውይይት ላይ የተመሰረተ ግንኙነት Más no.